እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ ሙሴ እስራኤልን ነፃ ያወጣው በአርባ ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በአርባ ዓመቱ ነው። የእስራኤልን ነፃነት የመራው ሙሴ ነው። የኢትዮጵያን ነፃነት እየመራ ያለው አብይና ወንድሞቹ ናቸው። ይሄ ሰላም፣ ይሄ ኢትዮጵያዊነት፣ ይሄ ጽናት፣ ይሄ ሁኔታ እንዲቀጥልልን ከልብ እንሻለን። ከዚህ በመቀጠል አሁን የተጀመረው መልካም የሰላም የዲሞክራሲ እንዲህ በነፃነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን።